أعوذ بالله من الشيطان الرجيم بسم الله الرحمن الرحيم يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعرفوا إن أكرمكم عند الله أتقاكم إن الله عليم خبير قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله لا يلتكم من أعمالكم شيئا إن الله غفور رحيم إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض والله بكل شيء عليم يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم من هداكم للإيمان إن كنتم صادقين إن الله يعلم غيب السماوات والأرض والله بصير بما تعملون الحمد لله كل جزء الله سبحانه وتعالى مجمرة ما وكنا ما زنقاتي إلا بن كباد نقر كلا الله سبحانه وتعالى بلولة أجنه سويت نبي أجنغا متونا عليه السلام يا نبي سلمان البلو ممز أدق جمرو يمنون عليك أن أسلموا سلمان كرتنا لكرنا أو كان قل لا تمنوا علي إسلامكم سلمان البلاتشو أندات مسادقوا بيانا بل الله يمن عليكم بنانا يمنا يومانين يوم سقا وتقال الله بنانا إيوالا بنانا إيساتان يالو Iyan dalam kekan ya Allah, iyan orang ya Allah, iya cerun ya Allah, iyan endau nikmatun banyaklah iyan bab dunia Allah, Allah Subhanahu wa Taala. Lazi ahaku man ubid, wa ahaku man zukir. Liawasutum, liqazutum, liyalukutum, liyatarutum, liwadutum, liklasallasulatum, linorulatum, lilafulatum, limutulatum, way belau liyalaksulatum. Migaba Allah bicara Subhanahu wa Taala. لذي أشي دنيا مستر كباد نجار مرت نجار وود نجار تلق نجار يالله مرت نجار من الله بس يبال كفونج كل كلينج بارونج منم نجار مستعلم دنيا يالله تلق نجار كباد نجار من رأو سبال الله معرفانه الله هي ما أقنو سبحانه وتعالى الله هي ما أقنو خرج الناس من الدنيا سويش كدنيا نجدو واتو لم يذوقوا أهل شيء ما فيها دنيا إلا تافج نجران سايكم سلط من دونه سبحان اللهم أكبر سبحانه وتعالى من قدون دم الله سبحانه وتعالى بس ثلاثة جزء قرآن أهون زاري سرافتنا اللي متسب السمنو برقد يتخلقنا لتخلقنا للسرالين يعلنو شكرتا مكتفنا تماتي منا بيرونا نقداشن برنا منامن تلن سلامتان كباد نقدر تلني متان ده مثلاً دنيا يتخلق أشوف دنيا متنورو دنيا يالتشو دنيا عنده زنابا متازنبو سماء متازنبو مدروع متابقلو نفاسو ميان نفسو صحيو ميوتاو شرقاو ميوتاو ياندان دو هي يونفرسولا يالو روتيشن بتكلا الله كندو كنونو تشولا يمنورو هي قرآن سكالة درس داري اللي جوش تشوف في اللي فيتلا ياياشو Awan dan sahul, balamau kita nasa, mendengar lucu-cucu, gizi gendala cuba-cuba,
ምንድነው ስራ ፈትነት ይመስለዋል ቁርአን መማር ለቁርአን ጊዜ መስጠት ለቁርአን ህይወትን ሰጠ ሙሉ ለሙሉ መድረሳ መግባት ለቁርአን ለዚህ ነው ምን ተባለ ቁርአን ሲቀራ ቢፎር ስኩል አፍተር ስኩል ቢፎር ስኩል አፍተር ስኩል ለምን ወሰው ልጅ ዋና መክሰል አድርጎ አላማ አድርጎ የያዘው ዱንያ ነው ዱንያ ነው ከትምህርት በፊት ወይ ከትምህርት በኋላ ቁርአን የሚባል ነገር አልነበረም አስለን ሀያት በጠቅላላ ሊሰጡለት የሚገባ ያ ዱንያ ምን ሰራበት አእምሮ ዱንያ ምን ሰራበት ጤና ዱንያ ምን ሰራበት በጠቅላላ ኒዕማ በእኛ ላይ የዋለብን ያለው አላህ ነው ሱብሃነሁ ወተዓላ እና እነዚህ ልጆች የቁርአን ሰዎች ሆኑ ማለት ዲንን በቦታው መለሱ ማለት ለዲን ለፉ ማለት ዲን አለ ማለት አውሬዎች አካ ውስጥ ያሉ አውሬዎች በሰላም ይኖራሉ እንኳን አሜሪካና አውስትራሊያና አውሮፓና ህዋትና ምናም የሚባሉ እነዚህ ትናንሽ ነገሮች አይደሉም ዓለም በሰላም ትኖራለች ቁርአን አለ ዲን አለ ኢማን አለ ተቅዋ አለ ነገር ግን በሐያታችን ላይ ዲን ከወጣ ቀስ በቀስ ቁርአን ከወጣ ኢማን ከወጣ ዒልሙ ከወጣ ሰናውቀው አዘክትና ወራዳ ዓለም ላይ የነበረው ከዚህ ፍት ጀህልና ህይወት ተብሎ ይነገረን የነበረው እንደ ታሪክ ያ ታሪክ ተመልሶ ይመጣል ባረከላሁ ፊኩም ዛሬ የምናያቸው ልጆች ናቸው ሀገር ተረካቢ ኢንጂነሮችና ዶክተሮች ብቻ አይደለም የቁርአን ሰዎች ናቸው ኢንጂነሮችና ዶክተሮች በጠቅላላ የሚኖሩት ከጀርባቸው የቁርአን ሰዎች የዒልም ሰዎች የዲን ሰዎች የተቅዋ ሰዎች ዓለምን ቁጭ ብድግ አድርገው የሚጠብቁት እነዚህ የዲን የኢማን ሰዎች ናቸው ሀታ በእያንዳንዱ ዲፓርትመንት ላይ ያሉ ሰዎች እንዴት ነው ሐቁን መጠበቅ የሚችሉት እንዴት ነው ሐቁን መወጣት የሚችሉት ዶክተሩ በዶክተር ቦታ ኢንጂነሩ በኢንጂነር ቦታ ባለስልጣኑ ሀታ ፕሬዝዳንቱም ሳይቀር ባለበት ቦታ ላይ ሐቁን ሊጠብቅ የሚችለው እንዴት ነው ሲባል ከቁርአን ጋር ግንኙነት መኖር አለበት ከዲን ጋር ከኢማን ጋር ማለት ነው ሰው ለዲኑን ካላወቀ ዲኑን እንደው አውቆ ካልተረዳ ለዲኑ ለመስራት ጥረት ካላደረገ የፈለገ ነገር ዱንያ ላይ አለ የሚባል በተከላላ ቢኖር ዋጋ የለውም ዋጋ የለውም ስም ይኖረዋል ታዋቂነት ይኖረዋል ግን ኩልኩል ይሆናል መጨረሻ ላይ ባዶ ነው ማነው ለዚህ ባረከላሁ ፊኩም አላህ ነው የሰበሰበን አላህ ነው ያመጣን ትልቁ ነገር ሁሉ ጊዜ መርሳት የለብን አላህን ማመስገን አለብን ልጆቻችንን በዚህ ዘመን ፈሳድ በበዛበት ዘመንና በሌላ ሰው ሁሉ ተሻግሎ አላህን በረሳበት አላህን በዘነጋበት በዚህ በኩል ዓለም በጎርፍና በዚህ በኩል በእሳት በዚህ በኩል በፖለቲካ በዚህ በኩል በረብሻ በተናወጠችበትና ርብሽብሽ ባለችበት ጊዜ በቁልላሁ አሐድና በቁርአንና በዒልምና በአብደውና በአስካር ልጆቻችን እንዲሻገሉልን ያደረገው ረህመት ሊያደርግልን ፈልጎ ነው አላህ ሱብሃነሁ ወተዓላ ሊያዝንልን ፈልጎ ነው ሊሰጥ ሲፈልግ ነው አላህ ሱብሃነሁ ወተዓላ የሚያደርገውና አላህን ሱብሃነሁ ወተዓላ ማመስገን አለብን ለወደፊቱ ደግሞ ለልጆቻችን ምናስብላቸው የሚያስፈልጋቸው ነገር ካለ ምንድነው ሲባል ከዒልም ጋር መተሳሰር አለባቸው ይሄ ዒልም አልፋዙም ብቻ አይደለም አዳቡ ሴቶቻችን ከአዳብ ጋር ወንዶቻችን ከአዳብ ጋር በጣም የሚያሳዝነኝና ማዝንበት ነገር ካለ ወንዶቻችን ሴቶች ይሻላሉ ወላይ ሲጠራ የሚመጡ ሴቶች ናቸው ወላ ትምህርት ቤትም ወላ ቁርአን ቤትም ወላ ምናምን ወንዶችስ ወንዶች መደባ ላይ ነው ያሉት መደባ ላይ ነው ያሉት ወላጅ አይመጡ ወላ አይመቻቸው ወይ ቢሮ ስራ ላይ ናቸው ወይ ስብሰባ ላይ ናቸው በረካ ላይ አርጋቸው ረዲየላሁ አንሁ በነሱ ምክንያት ሀገሯ ትኖራለች ሴቱም ወንዱም ህፃኑም ትልቁም ለዲን ሲጨነቅና ለዲን ሲፈክርና ለቁርአን ትልቅነት ቦታ ሰጥቶ ቁርአንን ሲያስቀድም ሀገር ሰላም ዲን ሰላም ዱንያ ሰላም ይሄ የምናየው የኑሮ ውድነትና ርብሽብሽ ያለችዋን ዓለም ጸጥረጭ አድርጎ የሚያስተዳድረው አላህ ስለሆነ ሱብሃነሁ ወተዓላ ነገራችን በቦታው ላይ የሚያስቀምጠው እሱ ነው መቼ ነው ይሄ የሚሆነው እኛ ስንስተካከል ነው እኛ እንድንስተካከል ሴቱ መስተካከል አለበት ህፃኑ መስተካከል አለበት ወንዱ መስተካከል አለበት ሽማግሌዎች በቦታቸው ላይ ወጣቱ በቦታው ላይ ሴቱ በቦታ ላይ ቲክቶክ ላይና ፌስቡክና ዩቲዩብ ላይ ብቻ አይደለም ረብሻ ፈሳድ ሌላ ቦታ ማጥሰዋል ዲን ቦታ ቁርአን ቦታ ተቅዋ ቦታ ቢባል ስራ ፈትነው ያሉ ስራ የሌለው የረበሸ ቤት ያቃጠለ ልጅ ቤት ርብሽ ያለ ሰው ለሐዱ ጉኛ በለዋ ከታገር አበላ ለሐዱ ሐቃችን ትፈርቁ ጧሊል በሱስ ጧሊል ሲደርስ መጀመሪያ እንያዘው አአ ቁርአን ሙጥ ያሽ ማሽላሚል የልመድ ማን ከተረው ነገር ግን አሉ ቁርአን የሚያሳብደው ዒልም የሚያሳብደው ዲን የሚያሳብደው ይመስላል ከዛ ሶስት ጧስ ያረገው አኸላ ሀዱብኛለን ይበሉ ሜገል በኽማን በየቁና ረቢ ዲን መጨረሻ እንደ ምንድነው ስሙ
ሁሉ ነገር ሞክሮ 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 መጨረሻ መድረሻ አይደለም እናቶቼ እህቶቼ ወንድሞቼ ዲን አላማችን ነው መክሰዳችን ነው ምንኖርለት አላማ ነው እኔ ሁላችንም ከዚህ ካለን ጀምሮ እዚህ ውስጥ በሌለ ነው በጠቅላላ ልንረዳው ልናውቀው ሀታ ስልጣን ላይ መንበር ላይ ያለን ሰዎችን ብንሆን ያስቀመጠን አላህ ነው ነገ ምን እነሳ ሰዎችን ወላ ሀብታ ለምንል ሰዎች በጠቅላላ አማና ያስቀመጠብን አላህ ነው ነገ የሚወሰደብን ሰዎች ልንሆን እንችላለን ولا علم الا من لو بتقلالا اوقات الدنيا اوقات يسطن الله نم كله يالن نغر بتقلالا والله لدين ندنا غلغلبت لدين دتكنبت لدين خادم ديون دنياچن لدين علماچن لدين اوقاتاچن لدين غلبتاچن لدين استاسباچن لدين يالن تاواقينتاچن راسو لدين دين نخدمبت نو እነዚህ ልጆች አርአያ ሆኖ ፍለፊታቸው ምን መሆን ትፈልጋላችሁ ኢንጂነር ምን መሆን ትፈልጋላችሁ ዶክተር ምን መሆን ትፈልጋላችሁ ፓይለት ሌላ ነገር ምንም የለም ፍለፊታቸው ፍለፊታቸው ከዚህ ሶስት ነገር በጠቅላላ ውጪ ምንም ነገር የለም ለምንድን ነው ዲንን በቦታው ላይ እንደነ ሰላሐዲን አልአዩቢ ረህመቱላህ አለይ ሰሃባ አይደሉ ምን ትፈልጋላችሁ ሲባል ለምን አትስቁም ሲባሉ ቤተል መቅዲስ መስጂድ አክሳ ካፊር እጅ ያለ እንዴት ብዬ ልሳቅ ብስቅና አላህ ቢጠይቀኝ ምን እለዋለሁ ምን ልወለው አስ ዓለም በጠቅላላ ፍለፊታቸው ያስጨንቃቸው ነበር የሐረር ጉዳይ ወይ የኢትዮጵያ ጉዳይ ወይ የረብሻ ጉዳይ አይደለም የዓለም በጠቅላላ ሙስሊም ችግር ይመለከተኛል ይመለከተናል ይሄን ዓለም በጠቅላላ የሚያሳስበው የሚያስጨንቀው ማን ነው ሰው ልጅ ኑር ኢማን የዲን ኑር የቁርአን ኑር የተቋ ኑር እዚህ ውስጥ ሲኖር ብቻ ነው እነዚህ ሰዎች እስካሉ ድረስ ዓለም በሰላም ትኖራለች እነዚህ ሰዎች ከሌሉ ዓለም በሰላም አትኖርም ለዚህ ባረከላህ ፊክ ልጆቹ ሞራል እንስጣቸው በጣም ጉብዙች ናቸው والله አሁን እስከ 6 ሰዓት በሰጡት ጊዜ ውስጥ ችሎታ አላቸው ችሎታቸውን በትናንሽ ነገር ወይ በትምህርት አጥና አሁንም አጥና እስከ 11 ሰዓት ይማራል ከእንደገና አጥና ይባላል እስከ 2 ሰዓት ህይወት ጊዜ ይስጡ ለቁርአን hatta ከፈጅር በኋላና ከአስር በኋላ ያለውን ሰዓት ራሱ በትኩረት ልጆቹ በመራን መሐፈዝ ይጀምሩ የሆነ ቦታ እንደርሳለን ሲሉ የሆነ ነገር ይጠልፋቸዋል ወይ ትምህርት ይጠልፋቸዋል ወይ ጥናት ይጠልፋቸዋል ወይ ፈተና ይጠልፋቸዋል ሞራል እንስጣቸው መጀመሪያ አባቶቻችን አያቶቻችን ሲባል የነበረው እነዚህ ከነሱ አብራክ የወጡ ልጆች ናቸውና ከነሱ የበለጠ ጉልበት አላቸው ነገር ግን እየተጠቀምንበት ያለነው ለፖለቲካ ነው ፖለቲካ ደግሞ ፍሩሽካ ነው ባዶ ባዶ አደረገው ለዲን እንጠቀምበት እንየው ሞከር ነው የዚህ መንገድ ሞከር የዚህ መንገድ ሞከር የዚህ መንገድ ሞከር እስቲ የቁርአን መንገድ ሞክሮና ባዶን ውጣና ከእንደገና ሸሃዳ እንይዛለን የቁርአንን መንገድ ሞከረ ነው ካላዋጣን ከእንደገና ሸሃዳ እንይዛለን ለዚህ ባረከላሁ ፊኩም አፉ በሉኝ ውስጣችን የሚሰማን አው እንደው እንደሚሰማን ለወደፊቱ ብዙ ነገር መስራት እንደምንችልና ጉልበት እንዳለና ይሄ 24 ሰዓት መድረሳ ደሞ ቀጣይነት ያለውና ለወደፊቱ 50 ተማሪና 60 ተማሪ አይደለም ኡመትን በጠቅላላ የሚሸከም ነውና የሚመለከተው እዚህ ያሐረር ሰዎች ናቸው መጀመሪያ ለምን አንድ ድንጋይ ለምን አሁን አንድ ቂሳብ አንድ ነገር ብቻ ነግራቸዋለሁ የመጨረሻ መሰረት ሲሰራ ፎቅ የሰሩ ሰዎችና ነጋዴዎች ያውቁታል መሰረት ሲሰራ ድንጋይ አይመረጥም ጠማማ ድንጋይም ቀጥ ያለ ድንጋይም ሁሉም ያስገቡታል መሰረቱ ካለቀ በኋላ ነው የሚመረጠው ድንጋዩ መረጣል ቀጥ ያለ ነው ወይ ይባላል አሁን መሰረት ላይ ነው ያለ ነው ማንኛውም ሰው ይቀበላል ልርዳ ያለ በጉልበቴ በገንዘቤ ያለ ሰው መርዳት ይችላል ቀን ይመጣል ያን ቀን والله ትፈሉብኝ ያን ቀን ይመጣል ምን አይነት ሰው ገንዘቤ ያለኝና ሚሊዮኖችን ላውጣ ለዚህ መድረሳ ሲል ሰልፍ ያዝዛጋ ሂድና ከጀርባ ሰልፍ ያዝ ምንልበት ጊዜ ይመጣል ያን ቀን ግን እንዲመጣ ያን ቀን ከመምጣቱ በፊት ዛሬ መሰረት ይሆን እንደሆነ እንደነ ቢላል እንደነ ሱሄብ እንደነ አማር ዛሬ እንችላለን አላህ Subhanahu Wa Ta'ala በሰራነው ተውፊቅ አላህ ይስጠን ለወደፊቱ ደግሞ ከዚህ በላይ ምን ተረክራላህ ያድርገን ሹክራን ዛኩም አላህ